ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ሜታቦሊዝም ምንለው ምግብ ከተመገበም በኋላ ወደ ኢነርጂ ወይም ደግሞ ወደ ጉልበት የሚቀየርበትን ፕሮሰስ ነው። ሜታቦሊዝማችን ሁሉ ጊዜም ባላንስ መሆን ይኖርበታል። ሜታቦሊዝማችን በጣም ሲዘገይ የተለያዩ ህመሞች ሊከሰቱብን ይችላሉ። ከነዚህ ታዲያ እንደ ክብደት መጨመር ወይም ደግሞ ኦቤሲቲ፣ ሃይፐርቴንሽን ወይም የደም ግፊት እንዲሁም ደግሞ ኮሌስትሮል እና የልብ ህመሞች ተጠቃሽ ችግሮች ናቸው። ሜታቦሊዝማችን ታዲያ ቡስት ለማድረግ ወይም ደግሞ ከፍ ለማድረግ ምን አይነት ምግቦችን መመገብ ይኖርብናል? ነግራችኋለሁ። የመጀመሪያው በውስጣቸው አይረን፣ ዚንክ እና ሴሊኒየም በብዛት የሚገኝባቸው ምግቦች መመገብ ያስፈልጋል። እነዚህ የሚሰጧቸው ጥቅሞች የተለያዩ ቢሆኑም ግን ለሰውነታችን ሁሉም እኩል ጠቀሜታ አላቸው። እነዚህ አይረን፣ ዚንክ እና ሴሊኒየም የምንላቸው ለእንቅርት በጣም ወሳኝነት አላቸው። እነዚህ አይረን፣ ዚንክ እና ሴሊኒየም የምንላቸው ሜታቦሊዝማችንን በጣም በመቆጣጠር ይታወቃሉ። ምክንያቱም እነዚህ አይረን፣ ዚንክ እና ሴሊኒየም የታይሮይድ ፋንክሽንን ወይም ደግሞ የእንቅርትን ስራ በጣም ይቆጣጠራሉ። የእንቅርታችን ሆርሞን ወይም ደግሞ እንቅርታችን የሚያመነጨው ሆርሞን በጣም አናሳ ሲሆን የሜታቦሊዝማችን ሁኔታ በጣም የተደከመ ይሆናል። እንዲሁም በጣም ከበዛ ደግሞ በጣም ፈጣን ይሆናል። በሁለቱም ሁኔታዎች በሽታ የመከሰት እድል ይኖራል። ስለዚህ እነዚህ አይረን፣ ዚንክ እና ሴሊኒየም ይህንን ስራ ባላንስ በማድረግ ከፍተኛ የሆነ የሜታቦሊዝም ቁጥጥር በማካሄድ ለሰውነታችን ክብደት እንዲሁም ደግሞ ለደም ግፊት እንዲሁም ስኳር ጨማሪም ደግሞ የኮሌስትሮል ህመም እንዳይከሰት በማድረግ ከፍተኛ የሆነ ሚና አላቸው። እነዚህን ታዲያ አይረን፣ ዚንክ እና ሴሊኒየምን በቀላሉ ከባህር ምግቦች በተለይ ከነ አሳ ማግኘት ይቻላል። እንዲሁም ከስጋ ውስጥ ማግኘት ይቻላል። በተጨማሪም ከለውዝ ውስጥ ይገኛል። ስለዚህ እነዚህን በምግባችን ውስጥ በማካተት ሜታቦሊዝማችንን ቡስት በማድረግ ለተለያዩ ህመሞች የመጋለጥ እድላችንን መቀነስ እንችላለን። ሌላው ደግሞ በውስጣቸው ከፍተኛ የሆነ የፕሮቲን ይዘት ያላቸው ምግቦችን መመገብ ያስፈልጋል። ከነዚህ ውስጥ ለመጥቀስ ያህል እንደ ስጋ እንዲሁም አሳ፣ እንቁላል የመሳሰሉ ምግቦች ከነዚህ ውስጥ ይመደባሉ። እንዲሁም ለውዝና ባቄላን መመገብ ይቻላል። እነዚህ ምግቦች ሜታቦሊዝምን በጣም ቡስት በማድረግ ለበሽታ የመጋለጥ እድላችንን ወይም ደግሞ ቅድም የጠራናቸው ህመሞች ላይ እንዳንጋለጥ ከፍተኛ የሆነ አስተዋጽኦ ያደርጋሉ። እነዚህን ምግቦች መመገብ ታዲያ እነዚህን ምግቦች ራሱ ለመፍጨት ከፍተኛ የሆነ ኢነርጂ ስለሚጠይቅ ሰውነታችን በቀላሉ ካሎሪን እንዲያቃጥል በማድረግ የሰውነታችን ክብደት በቀላሉ መቆጣጠር ይቻላል። እንዲሁም ደግሞ የደም ግፊት፣ ስኳር እንዲሁም የክብደት መጠናችን በቀላሉ መቆጣጠር እንችላለን። እነዚህ ምግቦች በነገራችን ላይ ተርሚክ ኢፌክት አላቸው። ተርሚክ ኢፌክት ማለት ራሳቸው ምግቦቹን ለማቃጠል ወይም ደግሞ ዳይጀስት ለማድረግ እንዲሁም የሚያስፈልጉ ኒውትረንቶችን ከውስጣቸው መጦ ለመውሰድ በራሱ ኢነርጂ መፈለግ። ስለዚህ እነዚህን የፕሮቲን ይዘታቸው ከፍተኛ የሆኑ ምግቦችን መመገብ ከ15-30% የሜታቦሊዝምን ሂደት ያቀላጥፋል። ይህንን ከፋትና ከካርቦሃይድሬት ምግቦች ጋር ስናወዳደር ከፍተኛ ነው የምግብ የመቃጠል ሂደቱ እንዲሁም ካሎሪ የማቃጠል ሂደቱ። ስለዚህ ሜታቦሊዝማችንን ቡስት በማድረግ ለተለያዩ ህመሞች የመጋለጥ እድላችን ይቀንስልናል ነው። ሌላው ሻይ ነው። በተለይ ደግሞ ግሪን ቲ ወይም ደግሞ አረንጓዴ ሻይ የሚባለው ቢሆን በጣም ተመራጭ ነው። በተለይ ደግሞ ከቡና ጋር ወይም ደግሞ ቡና የሚጠጡ ሰዎች ሻይ በተጨማሪ ሲጠጡ በውስጡ ካፌን እንዲሁም ደግሞ ካቴቺንስ የተሰኘ ንጥረ ነገር አለው። እነዚህ ንጥረ ነገሮች ታዲያ ሜታቦሊዝምን በጣም ቡስት በማድረግ ይታወቃሉ። እንዲሁም ሻይ በውስጡ ከፍተኛ የሆነ አንቲኦክሲዳንት ይይዛል። እነዚህ አንቲኦክሲዳንቶች በሰውነታችን ውስጥ የሚፈጠሩ ወይም ደግሞ አላግባብ የሚፈጠሩ ኬሚካሎችን ወይም ደግሞ ቶክሲክ የሆኑ የምንላቸውን ኬሚካሎች በቀላሉ ለማስወገድ ይረዳሉ። እንዲሁም ኢንፍላሜሽን ወይም ደግሞ ብግነት እንዳይከሰት በማድረግ ለደም ግፊት፣ ስኳር፣ ለልብ ህመም እንዲሁም ደግሞ ለክብደት የመጋለጥ እድላችን በጣም ይቀንሱታል። ደግሞ ቡና ነው። ቡና በውስጡ ካፌን የሚባል ንጥረ ነገር ይይዛል። ካፌን የሜታቦሊዝምን ሬት በመጨመር በጣም ይታወቃል። ይህንን በማድረግ ታዲያ ወደ 11% የሜታቦሊዝም ሬታችን በቀላሉ በመጨመር የምግብ ወይም ደግሞ የካሎሪ ማቃጠል ሂደትን ማፋጠን ይቻላል። እንዲሁም በተለይ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ቡናን ቢጠጡ ከፍተኛ የሆነ የካሎሪ መጠን የማቃጠል እድላቸው በጣም ይጨምራል። ከዚህ ጋር በተገናኘ ታዲያ የክብደት መጠናቸውን በጣም መቆጣጠር በቀላሉ ይችላሉ። እንዲሁም ለሌሎች ህመሞች የመጋለጥ እድላቸው በጣም አናሳ ነው። ሌላው ደግሞ ሜታቦሊዝምን ቡስት ሊያደርጉ የሚችሉ ቅመማ ቅመሞች ናቸው። ከዚህ ውስጥ በተለይ እንደ ዝንጅብል ያሉ ቅመማ ቅመሞች ተጠቃሾች ናቸው። ዝንጅብል ከፍተኛ የሆነ የካሎሪ በሰውነታችን ውስጥ የማቃጠል እድልን ይጨምራል። በተለይ ከፈላ ውሃ ጋር ተደርጎ ዝንጅብል ቢወሰድ ባዶ ውሃ አፍልቶ ከመጠጣት በጣም ከፍተኛ የሆነ አስተዋጽኦ አለው። ባዶ ውሃ አፍልቶ መጠጣትም ሜታቦሊዝምን ይጨምራል። ነገር ግን እነዚህ ዝንጅብልን በውስጡ ብንጨምር ወይም ደግሞ ሲናመንን በተጨማሪ ወይም ደግሞ ቀረፋን በውስጡ ብንጨምር የሜታቦሊዝም ሂደታችንን በማቀላጠፍ ለሌሎች ህመሞች የመጋለጥ እድላችን እንዲሁም ደግሞ ክብደት የመጨመር እድላችንን በጣም ይቀንሳል። እንዲሁም የፈላ ውሃ ውስጥ ዝንጅብልን ጨምሮ መጠጣት አንደኛ ረሃብን ይቀንሳል፣ እንዲሁም ደግሞ የጥጋብ ስሜትን በመፍጠር ተጨማሪ ምግብ እንዳንበላ በማድረግ ለክብደት መቀነስ ከፍተኛ የሆነ አስተዋጽኦ ያደርጋል።
ሌላው ደግሞ አፕል ሳይደር ቬኒገር ነው። አፕል ሳይደር ቬኒገር ሜታቦሊዝምን በጣም ይጨምራል። ብዙ ጥናቶች በዚህ ዙሪያ ተሰርተዋል። በተለይ የፋት መጠንን በማቃጠል ክብደትን በመቀነስ ቦርጭን በመቀነስ እንዲሁም የደም ግፊትን እንዲሁም የስኳር መጠንን በመቀነስ ይታወቃል አፕል ሳይደር ቬኒገር። ስለዚህ በቀን ውስጥ አፕል ሳይደር ቬኒገር ቢበዛ 2 የሾርባ ማንኪያ ውሃ ውስጥ እየጨመረን መጠጣት ብንችል ወይ ደግሞ በተለይ ደግሞ ምግብ ከመብላታችን በፊት ይሄንን ማድረግ ብንችል ጧት በተለይ ቬኒገር ምግብ ከመብላታችን ከ30 ደቂቃ በፊት መጠጣት ብንችል አንደኛ ሜታቦሊዝማችንን ቡስት ያደርጋል፣ እንዲሁም ሁለተኛ ደግሞ ለምግብ ያለንን ፍላጎት ይቀንሳል። ምክንያቱም በውስጡ ከፍተኛ የሆነ ፋይበር ስላለው እነዚህ የፋይበር ምግቦች ሆድን የመራብ ስሜትን በማጥፋት እንዲሁም ደግሞ የጥጋብ ስሜትን በመፍጠር ተጨማሪ ምግብ እንዳንበላ እንዲሁም ተጨማሪ ካሎሪ እንዳንወስድ በማድረግ ከፍተኛ የሆነ የሰውነት ክብደት ለውጥ ያስከትላሉ። እንዲሁም ለደም ግፊት፣ ስኳር እንዲሁም ለልብ ችግር የመጋለጥ እድላችንን በሰፊው ይቀንሳል። የዛሬውን ዝግጅቴን እዚህ ላይ ያበቃውኝ። ዝግጅቱን ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ አድርጉ። እንዲሁም አዳዲስ ቪዲዮችን ስጭን ቀጥታ እንዲደርሳችሁ የደወል ምልክቷን በመጫን አዳዲስ ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።